እንደምን አላችሁ ተመልካቾቻችን የለቱን የጥቅም 27 2017 የብስራት የቀትር መረጃዎች ጋር እስካሁን አለማየው አብራችሁ ቆይታ አድርጋለው አብራችሁኑ ጠቅላይ ሚኒስተር ዶክተር አብይ አህመድ ለዶናልድ ትራምፕ የእንኳን ደስ አልወት መልእክት አስተላለፉ ጠቅላይ ሚኒስተሩ በኤክስ ገጻቸው ባሰፈሩት መልእክት በእርስ የስልጣን ዘመን የሁለቱን ሀገራት ግንኙነት የበለጠ ለማጠናከር በጋራ እንሰራለን ሲሉ አስፍረዋል አምባሳደር ገነት ተሾመ የሹመት ደብዳቤያቸውን ለፕሬዝዳንት ፑቲን አቀረቡ በሩሲያ የኢትዮጵያ አምባሳደር ሁነው የተሾሙት ገነት ተሾመ የሹመት ደብዳቤያቸው ለሩሲያ ፕሬዝዳንት ቬላዲሚር ፑቲን አቅርበዋል ፕሬዝዳንት ፑቲን በዚህ ወቅት ሩሲያ ከኢትዮጵያ ጋር ጠንካራ የወዳጅነት ግንኙነት ያላት መሆኑን ገልጿል ሩሲያ በኢኮኖሚ በንግድ በቴክኖሎጂ ሽግግር በሰብዊ ጉዳዮች እንደ ኢትዮጵያ ካሉ አጋርና ወዳጅ አገራት ጋር በጋራ ለመስራት ዝግጁ መሆኗንም ፕሬዝዳንት ፑቲን አንስተዋል አገራቸው የአፍሪካ አፍሪካ የውጭ ጉዳይ ሚኒስተሩ ስብሰባ ለማስተናገድ ዝግጅት ማጠናቀቋን መግለጻቸውን ከኤምባሲው ያገኘ ነው መረጃ ያመላክታል ፋኦ በኢትዮጵያ በግብርናው ዘርፍ የመጣውን ተጨባጭ ለውጥ ለማስቀጠል ድጋፉን አጠናክሮ እንደሚቀጥል ገለጸ የዓለም የምግብና እርሻ ድርጅት ወይም ፋኦ በኢትዮጵያ በግብርናው ዘርፍ የመጣውን ተጨባጭ ለውጥ ለማስቀጠል የሚያድርገውን ድጋፍ አጠናክሮ እንደሚቀጥል ገልጿል ግብርና ሚኒስተር ዶክተር ግርማ አመንቴ ከዓለም የምግብና እርሻ ድርጅት የምጣኔ ሀብት ኃላፊ ማክሲሞ ቴሬሮ ጋር ተዋይተዋል በውይታቸውም ሁለቱ ወገኖች በግብርናው ዘርፍ በቀጣይ በሚሰሩ ጉዳዮች ላይ መክረዋል የኢትዮጵያ መንግስት የግብርናውን ዘርፍ ለማሳደግ በ የሚያደርገው ጥረት የዓለም የምግብና እርሻ ድርጅት በገንዘብ በሙያና በአቅም ግንባታ ለሚያደርገው ድጋፍ የግብርና ሚኒስተሩ ዶክተር ግርማ አመንቴ ምስጋና አቅርበዋል የዓለም ምግብና እርሻ ድርጅት የምጣኔ ሀብት ዋና ኃላፊ ማክሲሞ ቴሬሮ በበኩላቸው በኢትዮጵያ በግብርናው ዘርፍ እየተመዘገበ ላለው ተጨባጭ ለውጥ ውቅና ሰጥተው በቀጣይም ፈአዎ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ማረጋገጣቸውን የግብርና ሚኒስተር መረጃ አመላክታል በሃላባ በደምጥረት ምክንያት ለህልፈት የሚዳረጉ ዜጎች መኖራቸው ተገለጸ በደምጦ ሳቢያ ለልፈት የሚዳረጉ ወገኖችና ወላድናቶች መኖራቸውን የአላባ ቁሊቱ አጠቃላይ ሆስፒታል አስታውቋል የሆስፒታሉ ዋና ሜዲካል ዳይሬክተር ና የውስጥ ደዌ ስፔሻሊስት ዶክተር ቃድር መሐመድ ለብስራት ራዲዮ ና ቴሌቪዥን እንደተናገሩት በሀላባ ቁሊቱ አጠቃላይ ሆስፒታል ከፍተኛ የሆነ የደም ጥረት ይስተዋላል በሆስፒታሉ ህክምናቸውን እየተከታተሉ የሚገኙ ብዙዎቹ ታካሚዎች ከፍተኛ የደም ፍላጎት እንዳላቸው ገልጸው የደም እጦቱን ተከትሎ ወደ ሆሳና ሪፈር የሚባሉበት ሁኔታ መኖሩን ተናግረዋል በዚህም የተነሳ በርካታ ሰዎች ለእንግልት ይዳረጋሉ ያሉት ዋና ዳይሬክተሩ ወደ ሌላ የጤና ተቋማት ህክምና ለማግኘት በሚጓዙበት ወቅት ለሞት የሚዳረጉ እንዳሉ ጨምረው ገልጿል ለደም እጥረቱ መከሰት የተለያዩ ምክንያቶች ቢኖሩም በኋላባና አካባቢ የተከሰተው ወረርሽኝ ትልቅ ጫናን መፍጠሩን ዶክተር አብዱል ቃድር አስረድቷል አያይዘውም ሰዎች በተደጋጋሚ ጊዜ በወባ በሽታ ሲጠቁ የደም መሰባበርና የደም ማነስ ችግር ስለሚያጋጥማቸው ብዙዎቹ ደም እንዳይለግሱና የደም እጦት እንዲከሰት አድርጓል ብለዋል በመሆኑም የሚሞቱ ወገኖችን በተለይም ደግሞ የወላድ እናቶችን ነፍስ ለማትረፍ ደም በመለገስ የወገንን ህይወት መታደግ እንደሚያስፈልግ ጠቁመዋል በደም እጦት ሳቢያ ለልፈ የሚዳረጉ ወገኖችን ህይወት ለመታደግ ሆስፒታሉ ከሰሞኑን የደም ልገሳ ፕሮግራም ማካሄዱ ተገልጿል በዚህም የደም ልገሳ ፕሮግራም ብዙ ቁጥር ያላቸው የደም ለጋሾች የተሳተፉበት ሲሆን በአንድ ቀን ውስጥ ከረጢት ደም መሰብሰብ ተችሏል ተብሏል ደም መለገስ የሟች ወገኖችን ህይወት ማትረፍ መሆኑን ዶክተር አብድልቃድር ጠቁመው ሁሉም ህብረተሰብ ደም በመለገስና ሕይወትን በማትረፍ የበኩሉን እንዲወጣ ጥሪ አቅርበዋል ዘገባው የቅድስት ደ ተገዘን ነው በሸገር ከተማ በደረሰ የእሳት አደጋ እናት ከስድስት ወር ልጇ ጋር ህይወታቸው አለፈ ጥቅምት 26 ቀን 2017 ዓ ም በሸገር ከተማ ፉሪ ክፍለ ከተማ በመስሪያና መሸጫ ሼድ ላይ በተነሳ የእሳት አደጋ እናት ከስድስት ወር ልጇ ጋር ህይወቷ ማለፉን የእሳትና አደጋ ስጋ ስራ መራር ኮሚሽን አስታውቋል በእሳት አደጋው በሼድ ውስጥ ካሉ ሱቆች መካከል ስድስት የንግድ ሱቆች ተቃጥለዋል የእሳት አደጋውን ለመቆጣጠር ሶስት የአደጋ መቆጣጠር ተሽከርካሪና ሁለት አምቡላንሶች ከ የአደጋ ጊዜ ሰራተኛ ጋር የተሰማራ ሲሆን የእሳት አደጋ ወደ ሌሎች ንግድ ሱቆች ተዛምቶ ተጨማሪ ጉዳት ሳያደርስ መቆጣጠር መቻሉን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሙለብ ስርዓት ራዲዮና ቴሌቪዥን ተናግረዋል ከንግድ ሱቆች መካከል በአንደኛው ንዳጅ በፕላስቲክ ጠርሙስ በችርቻሮ የሚሸጥበት ሱቅ በመሆኑ ለሽያጭ የተዘጋጀው ነዳጅ ለቃጥሎ መከሰትና መባባስ ምክንያትም ሁኗል ከስድስት ወር ልጇ ጋር ህይወቱ ያለፈችው እናት በእሳት አደጋው ከተቃጠሉት የንግድ ሱቆች ውስጥ በአንደኛው ሱቅ የንግድ ሥራ ላይ የነበረች መሆኗን አቶ ንጋቱ ጨምረው ለብስራት ተናግረዋል ነዳጅ ማከማቸትም ሆነ መሸጥ ያለበት በተፈቀደለትና የአደጋ ደህንነት መስፈርትን ባሟሉ የነዳጅ መሸጫ ጣቢያዎች ውስጥ ብቻ መከናውን ያለበት በመሆኑ በተለያዩ የንግድ ሱቆች ውስጥ ነዳጅ ማከማቸትም ሆነ መሸጥ መሰል አደጋዎችን የሚያስከትል በመሆኑ የንግድ ፍቃድ የሚሰጡ አካላት ተገቢውን ቁጥጥር ማድረግ ይኖርባቸዋል ሲሉ ማክለዋል ዘገባው የትግስት ላቀው ነው ተመልካቾቻችን ከሀገር ውስጥ የያዝናቸው መረጃዎች የተከታተላቸኋቸውን ይመስሉ ነበር በቀጣይ ደግሞ ከውጭ ወዳገኘናቸው መረጃዎች እናሸጋግራችሁ የአሜሪካ የምርጫ ውጤት ተቆጥሮ በአልቅም የሪፐብሊካኑ እጩ ዶናልድ ትራምፕ አስደናቂ ድል ተቀናጀው አሉ ትራምፕ በመቀጠል ይህ የአሜሪካ ወርቃማ ዘመን እንደሚሆን ተናግረዋል ይህ ለአሜሪካ ህዝብ ታላቅ ድል ነው አሜሪካ እንደገና ታላቅ ለማድረግ ያስችለናል ሲሉም የምርጫ ዘመቻ መክፈ መፈክራቸውን በመጠቀም ተናግረዋል ትራምፕ የሚያስፈልጋቸውን ለመቶ ሰባ የኤሌክቶራል ኮሌጅ ድምፅ ማግኘታቸው ሳይታወቅ ድል ማድረጋቸውን ተናግረዋል የሪፐብሊካን ፓርቲ የአሜሪካ የህግ ሞሰኛ ምክር ቤት ሴኔትን በበላይነት ሊቆጣጠሩ እንደሚችሉ የውጤት ቆጠራዎችን መሰረት ያደረጉ ትንባዮች

አሁንም ቢሆን የምርጫ ውጤቶች ተቆጥረው ባያልቁም ዲሞክራቶች የህግ ምም ምክር ቤት የበላይነታቸውን እንደሚያጡ ገልጹ ነዋል ለሁለት ዓመታት ያህል ሴኔቱን ዲሞክራቶች በበላይነት ተቆጣጥረው የነበረ ቢሆንም በኦሃዮ ና በዌስት ቨርጂኒያ የነበሩ የሴኔት መቀመጫቸውን ማጣታቸውን ተከትሎ ሪፐብሊካን አብላጫ ድምፅ ማግኘታቸው ተገልጿል ዲሞክራቶች ለሁለት ዓመታት ያህል የህግ መወሰኛውን ምክር ቤት በጠባብ አብላጫ እየመሩ ነበር ይህም 47 ዲሞክራቶችና አራት ተኛ ሴናተሮች ለፓርቲው ከመቶ መቀመጫዎች ውስጥ 51 በማግኘት በበላይነት ተቆጣጥረው ነበር ነገር ግን ማክሰኞ ሁለት ሴናተሮች መሸነፋቸውን ተከትሎ ስልጣኑ ወደ ሪፐብሊካኑ እጅ ተመልሷል የአሜሪካ ፕሬዝዳንታዊ ምርጫ ውጤት ገና ቢሆንም እስካሁን ባሉ ቆጠራዎች መሰረት ባደረጉ ትንቢያዎች ድሉ ወደ ሪፐብሊካኑ እጩ ዶናልድ ትራምፕ እያጋደለ ነው ትራምፕ ከወሳኝ ግዛቶች መካከል የተጠበቀውን የሰሜን ካሮላይን ግዛት ያሸነፉ ሲሆን ሌላኛዋን ወሳኛ ጆርጂያ ግዛትን ማሸነፍ እንደቻሉ ትንቢያዎች አሳይተዋል የኤሌክቶራል ውጤትን የሚያሳየው ካርታ ትራምፕ ከአራት ዓመት በፊት ከነበረው በተለየ በአውሮፓያኑ 2016 ያሸነፉበትን መስሏል በመላው አሜሪካ ውጤታቸው እንዲፋ ባደረጉት ግዛቶች የቀድሞ ፕሬዝዳንት በሚታይ ልዩነት እየመሩ እንደሆነ አሳይቷል መከተል ፕሬዝዳንት ካማላ ሃሪስ በከተሞችና በከፊል ከተሞች መካከል ያገኙት ድምፅ ከዚህ ቀደም ጆ ባይደን ካገኙት ጋር ተመሳሳይ ቢሆንም ከትራምፕ ጋር ያላቸው ልዩነት ማጥበብ ማልቻሉም የኔትፍሊክስ የአውሮፓ ቢሮዎች በታክስ ማጭበርበር ድንገተኛ ፍተሻ ተደረገባቸው በፓሪስና በአምስተርዳም የሚገኙት የግዙፉ ፊሊክስ ቢሮዎች በፈረንሳይና በኔዘርላንድስ ባለሥልጣን የታክስ ማጭበርበር ምርመራ አካል ስር መሆናቸውን የፈረንሳይ የፍትህ ምንጮች ገልጿል ምርመራው በዳር 202 ከተከፈተ ጀምሮ የሁለቱ አገራት ባለሥልጣናት በጉዳዩ ላይ ትብብር ሲያደርጉ ቆይተዋል ኔትፍሊክስ ስለ ምርመራው እስካሁን ምንም አይነት የተለየ አስተያየት አልሰጠም ነገር ግን በሚሠራበት ቦታ ሁሉ የታክስ ህጎችን እንደሚያከብር አጥብቆ አስታውቋል የአምስተርዳም ጽፈት ቤት የኩባንያ ዋና መስሪያ ቤት ሲሆን በአውሮፓ መካከለኛ ምስራቅና አፍሪካ ለሚያደርገው እንቅስቃሴ የማዘዣ ማዕከል ነው የፈረንሳይ ምርመራ እየተካሄደ ያለው በብሔራዊ ፋይናንሻል አቃቢ ግቢሮ ሲሆን የቢሮ በከፍተኛ ደረጃ የወንጀል ምርመራ የሚውል ልዩ ክፍል ነው ከባድ የታክስ ማጭበርበርና ከህግ ሥራዎችን በመስራት የሚሉ ጥርጣሪዎች እንዳሉ ተመላክቷል ኔትፍሊክስ የ2019 2021 የግብር ማቅረቢያዎች ላይ ምርመራ እየተደረገበት ይገኛል የፈረንሳይ ምንጮች በኔዘርላንድስ ሲያሉ ባለስልጣናት በአንድ ጊዜ ፍተሻ እያደረጉ መሆኑን የገለጹ ሲሆን በሁለቱ ሀገራት መካከል ያለው ትብብር ለበርካታው ወራ ሲካሄድም ቆይቷል ባለፈው ዓመት የፈረንሳይ ሚዲያ ላቴር እንደዘገበው እንደ ኤሮውያን አጣጠር እስከ 2021 ድረስ በፈረንሳይ የሚገኘው ኔትፍሊክስ ገቢውን በማሳነስ የግብር ክፍያውን ቀንሷል ምርመራው ኔትፍሊክስ ከ2001 በኋላ ትርፉን ለመቀነስ መሞከር መቀጠሉን ለማወቅ የሚደረግ እንደሆነ ተነግሯል ኔትፍሊክስ በ2000 የፓሪስ ቢሮን ቢከፍትም ከ10 ዓመት በፊት ፈረንሳይ ገብቷል በሀገሪቱ 10 ሚሊዮን ያህል ተመዝጋቢዎች እንዳሉት አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል ኔትፍሊክስ የአሜሪካ ኩባንያ ሲሆን በደንበኝነት መዝገባ ኦሪጂናል ፊልሞችና የቴሌቪዥን ፕሮግራሞችን በተለያዩ ዘጎችና በዓለም አቀፍ የተለያዩ ቋንቋዎች ያሰራጫል ተመልካቾቻችን የዕለቱን የጥቅምት 27 የብስራት የቀትር መረጃዎችን የተከታተላችኋቸውን ይመስሉ ነበር ከመረጃዎቹ ጋር እስካሁን አለማየው ከመላው ከስቱዲዮ ዝግጅት ክፍላችን ጋር አብሬያችሁ ቆይታ አድርጌ ነበር ከቀሪዎቹ ከብስራት መሰናዶች ጋር አብራችሁ እንድትሆኑ እየጋበዝኩኝ ቀናችሁ የተዋበና የደመቀ ይሁንላችሁ